በስመ አብ ወወልድ ወንፈስ ቅዱስ አህዱ አምላክ አሚን የሉ እግዚአብሔር ቤተሰቦች እንደምናደራችሁ አደራችሁ አሜን አባቶቻችን አምላክ ሉ እግዚአብሔር ዛሬም ዘወትርን በፍጥረታት አንደበት የተመሰገነ ይሁን ለተለመደው አጫጭር መረጃዎችን ይጀላችሁ መጥቻለሁ ከዛ በፊት ግን ዛሬ ብስራታዊ መልክ ቅዱስ ገብርኤል ወራዊ መታሰቢያ በአሉ ነው ለመቤታችን ለቅዱስ ድንግል ማርያም በድንግልና ጸንሳ በድንግልና የመውለድን ታላቅ ብስራት ያሰማ ብስራታዊ መላእክ ነው እንዲሁም መላይክት እንደተፈጠሩ በማረጋጋት ሁላችንም በተለይ ዳቢሎስ ኔነኝ ፈጣሪያችሁ ባለበት ሰዓት ሁላችንም አምላካችን ወይም ፈጣሪያችን እስከምናውቅ በያለንበትን በማለት የሚታወቅ መላእክ ነው እጅግ በጣም የምንወደው መላእክ ነው በድጋሚ እንኳን አደረሳችሁ እንኳን አደረሰን ረዴቱ በረከቱ ጥበቃ ሆኛ ጋር አይለይ ወደ መጀመሪያው መረጃዬል ለፍቀዳሚ መረጃዬ የተለየ የጥበብና ና የኪነ ጥበብ ሰዎች ዛሬም እውነታውን በህዝብ ላይ እየደረሰ ያለውን መከራ ሚሰማ ካለ እየተናገሩ ነው በጥበብ የሚጠበቡትን ድምፅ አልባ ህዝብ በተለይ ደግሞ እየወከሉ ያሰማሉ በተለያየ መልኩ እያሰሙ ነው በቃል ቢባል ቢባል መንግስት ሊሰማ ካ ስላልቻለ እስኪ ደግሞ በምልክት በጥበብ በምልክት ደግሞ ይነገረው እዚህ ጋ አንድ ወንድማችን አለ የምታዩትኝ የተለያየ ነገር ተሸክሞ ፊቱን ቀብቶ የተለያየ ቃሸ ይዞ ባዶ ግሩን መንገድ ላይ ይሄደ ይታያል ይሄ ትልቅ መልክት ነው እና ዳነች አቤ ነሽ መልስ አብዴሳ ቤት እያፈረሱ ሜዳ ላይ እየበተኑት ያለው ህዝብ እንደዚሁ መህጃጦ እቃውን ተሸክሞ በአራት በአምስት አቅጣጫ እቃውን ተሸክሞ መህጃጦ እየተሰቃየ በስደት ላይ መከራውን እያየ ያለውን ህዝብ የሚወክል ምልክት ነው ድምፅ ለለሉት ድምፅ መሆን ማለት ነው ድምፅ ለለላቸው ድምፅ መሆን ህዝቢ በላይ ድምፅ ለለላቸው ድምፅ መሆን የለም በእውነት መንግስት ሲሰማ ላይ ሌላ ጉዳይ ነው እውነታውን ግን በአደባባይ አውቶ እንዲማሳየት ህዝቡ ላይ እየደረሰ ያለው መከራ እየደረሰ ያለውን እንግልት ለታሪክ ይቀመጣል ነገ ለፍርድ ለመረጃም ይጠቅማልኝ እንዲህ አይነት ግፎችነን እንዲወቶ መናገር ድምፅ እየሆኑ ስላሉ እህት ወንድሞቻችን እግዚአብሔር አምላክ በእውነት ብድራት እንክፈላቸው እጅግ እናከብራቸዋለን እንወዳቸዋለን ይሄ ነው የጥበብ ሰው ማለት ያለውን እውነታ ያለውን ሳይፈሩ ደፍሮ ትክክለኛውን ነገር መስራት ማሳየት መናገር ማለት ነው ወደ ሌላው መረጃ ለፊት ያደረ እያደረጉ ሰዓቴ እንዳያልቅ እንግዲህ ብፁ አባታችን ብፅዋቡነ ዲሜጥሮስ የመኪና ሽልማት ተሰጥቷቸዋል እግዚአብሔር መስገን በእውነት ይገባቸዋል መሰሩት ስራ አንጻር ካየነ በጣም ትልቅ ስራ ነው የሰሩት ባለፈው ነው በብፁ ቅዱስ አቡነ ማትያስ ቀዳማዊ ፓትሪያል ክርክር ቀነጳጳሳ ኢትዮጵያ ለቀጳጳስ ዛክሱ መጨጌ ዘንበረ ተክለ ሃይማኖት ግንቦታ 26 ቀ215 ከሊባኖስ ከተባበሩት አረ መሬትስ ና መካከለኛውም ስረቃ ሀገረ ስብከት የተበረከተላቸውን የመኪና ስጦታ መኪና ስጦታ ተበርክቶላቸዋል ብሱ አቡነ ዲሜጥሮስ እንግዲህ የሊባኖስ የተባበሩት አረብ መሬት የመካከለኛው ምስረቅ ሀገር ስብከት እንግዲህ በ17215 ከመሸጫው መደበር አልፊቴን በአካል በመገኘት ከድርጅቱ ኃላፊዎች መኪናውን ተረክበዋል በጣም ትልቅ ነገር ነው እግዚአብሔር መስከን እንዲህ አይነት ስራ ለሚሰራ ሰው ይገባዋል እውነታው ይሄ እጅግ ደከመኝ ሰለቸ ሳይሉ በእግራቸው እየሄዱ ራይድ እየለመኑ ሚጭናቸው ሰው እየለመኑ ትልቅ ስራ እየሰሩ ያሉ ናቸው ብዙ አባታችንና ይገባቸዋል በዛ ያሉ ኦርቶዶክስ ህን በእውነት ይህን ላደረጉ ኦርቶዶክስ በጣም በጣም ማመስገን ይገባል ከዚህ በላይ ክብር የለም አባታቸውን ስላከበሩ ዚህር ያከብራቸዋል የሚገባቸው አባት ናቸው ሚለፉ ሚደክሙ ያንን የአህዛብ ሀገር ቤተ ክርስቲያን እየተከሉ በቤተ ክርስቲያን እያሸበረቁ ያሉ በሀገራችን እንኳ ማድረግ ማንችለውም በበዓድ ሀገር ያሁን ሀገር ትልቅ ስራ እየሰሩ ያሉ አባት ናቸውና እንዲህ አይነት አባቶች ሲበረታቱ ደስ ይላል ለሌሎቹም ነገም ህዚህ የበለጠ እንዲሰሩ ስለሚጠቅም ማለት ነው እዚህ በላይ ትልቅ ስራ የለም በእውነት ለሀያ ዓመታት ያህል ነው ደከመኝ ሰለቸኝ ሳይሉ እየሰሩ ያሉት እሳቸው ወደዛ ሀገረ ስብከት ሲሄዱ አራት ቤተ ክርስቲያን ብቻ ነው የነበሩት አራት የቤተ ክርስቲያና ብዛት አራት ነበር አሁን ሀ አንድ አድርሰው ታሪ ተሾሙበት ሀገረ ስብከት ሀ አንድ ደርሷል ቀላል ነገር አለም ከአራት ሀ አንድ ማድረስ ማለት ነው በስንት ብላችሁ እሰውት እንግዲህ በስንት ጥፍ ነው ከአራት ወደ ሀይ አንድ ማድረስ ነው አስራ ሰባት ቤተክርስቲያን አሰርተዋል ሳቸው ከሄዱ ማለት ነው ቢያንስ አራት ጥፍ አምስት ጥፍ ያህል አሰርተዋል ማለት ነው ለነዚህ መኪና ቢሰጥ እኔንም ዝም ብሎ እንኳ እንዲያደረገ ተብሎ ለአንድ ሰው ይሰጣል መኪናውን ቢሰጣቸው በሆነት አገልግሎት ነው የሚያገለግሉበት ሌላ ምን ያደረጉታል እሳቸው ለአገልግሎት ነው አገልግሎት ነው የሚያገለግሉበት መልሶ ምመኑ ነው የሚጠቀምበት ነው እና በጣም እጅግ እግዚአብሔር መስገን በእውነት እኔ በጣም ደስ ብሎኛል እዛ ያሉ ኦርቶዶክሳውያን ትልቅ ስራ ትልቅ ነገር ያደረጉት እግዚአብሔር መስገን ይሄን ያህል ካልኩኝ ወደ ሌሎች መረጃዎች ደግሞ ልለፍ ሌሎች መረጃዎች ትናንት ምርቃት ነበሩ ምርቃቱ ደግሞ በተለይ በሰዋሰው የሰዋሰው ብርሃን ነው ቅዱስ ጳውሎስ መንፈሳዊ ኮሌጅ በቀንና በማታ መርሃ ግብር ያስተማራቸውን እን ደቀ መዛሙርትን ያስመረቀው በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የሰዋሶ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ በቀንና በማታ መርሃ ግብር ያስተማራቸውን እን ደቀ መዛሙርት በተለይ ብፁ አቡነ ብፁ ቅዱስ አቡነ ማቲያስ ቀዳማይ ፓትሪያሪክ ርከንቃን ጳጳሳት የኢትዮጵያ ደቀ ጳጳሳት ሞጨ ጌዘን ተክለ ሃይማኖት በተገኙበት ነው በጽና ተዋህዶ አዳራሽ ምርቃቱ የተካሄደው መንፈሳዊ ኮሌጁ በብሉይ ኪዳን ሰባት በሃዲስ ኪዳን 23 በመጽሐፈ ሊቃውንት 10 በመጽሐፈ መነኮሳት 1 እንዲሁም በሴሚናሪ 163 በአጠቃላይ 204 ትምህርታቸውን ያጠናቀቁ ደቀ መዛሙርትን ያስመረቀ ሲሆን በምረቃ ስነ ስርዓቱ ላይም ቅዱስ ፓትሪያሪኩን ጨምሮ ብፁዋን አቦልቃነ ጳጳሳት የአድባራትና ገዳማት አስተዳዳሪዎች ሊቃውንተ ቤተክርስቲያን እንዲሁም በርካታ የተመራቂ ደቀ መዛሙርት ቤተሰቦች ተገንተዋልኝ ተመራቂ ደቀ መዛሙርቱ የአሬዳዊ ዝማሬ እንዲሁም ቅኔና ልዩ መንፈሳዊ መርሃ ግብሮችንም አቀርበዋል እግዚአብሔር መስገቦን ቅዱስነታቸው ለደቀ መዛሙርቱ የምስክር ወረቀት ከሰጡ በኋላ ቤተክርስቲያን ባሰማረቻችሁ ቦታ ሁሉ የቤተክርስቲያንን አደራ ጠብቁ አስጠብቁም ምመናንም አበርቱ በማለት ለደቀ መዛሙርቱ መልእክታቸውን በማስተላለፍ ቃለ እና ቡራኬ ሰጥተዋል እግዚአብሔር መስገን ይህ ይገባል ትልቅ ስራ ነው እየተሰራ ያለው እንዲህ አይነት ተተኪ ነው የሚያስፈልገን ምክንያቱም አሁን አብነት ትምህርት ቤቱ እየተወቡስ ወደዛኛው ወደ ዓለማዊ ነገር እየኮበለለ ስለሆነ ተታይኪ እንዲህ አይነት በጣም አስፈላጊ ነው ነው እዚሁ ምረቅ አመራ ግብር ላይ ሳንወጣ ሀመረ ብርሃን ቅዱስ ገብርኤል የሐመረ ብርሃን ቅዱስ ገብርኤል ገዳም ና ስራ አመራር መንፈሳዊ ኮሌጅም ያስተማራቸውን ደቀ መዛሙርት አስመርቋል የዝዋይ ሀመረ ብርሃን ቅዱስ ገብርኤል ገዳምና ስራ አመራር መንፈሳዊ ኮሌጅ ያስተማራቸውን ደቀ መዛሙርት ብፅዋና ወልቃ ነባጳሳት በተገኙበት አስመርቋል የዝዋይ ሀመረ ብርሃን ቅዱስ ገብርኤል ገዳም ዋና ገዳምና ስራ አመራር መንፈሳዊ ኮሌጅ የበጋ ኮርሶችን በወረመኛና በአማረኛ ያስተማራቸውን 33 በሊደርሽፕ ስራ አመራር ዘርፍ በዲፕሎማ 22 በሀዲስ ኪዳን ትርጓሚ 10 በአጠቃላይ 65 ደቀ መዛሙርትን አስመርቋል አለ የዝዋይ ሀመረ ብርሃን ቅዱስ ገብርኤል ገዳም እና ስራ አመራር መንፈሳዊ ኮሌጅ ያስተማራቸውን ደቀ መዛሙርት ብፁ አቡነ ጎርጎሪዎስ የምስራቅ ሸዋ ሀገረ ሰብ ከሊቀ ጳጳስ የዙሃይ ሀመረኖ ቅዱስ ገብርኤል ገዳምና ስራ አመራር መንፈሳዊ ኮሌጅ የበላይ ሀላፊ ብፁ አቡነ ፊልጶስ የደቡብ ኦሞ ሀገረ ስብ ከሊቀ ጳጳስና የቅዱስ ስላሴ ዩኒቨርሲቲ ፕሬዚዳንት ብፁ አቡነ ዲዮስ የደቡባዊ ትግራይ ማጫው ሀገረ ስብ ከሊቀ ጳጳስ እንዲሁም ሊቀ አላፍ ቀሲስ በላይ መኮንን የመንበረ ፓትሪያሪክ ጠቅላይ ቤተክነ ምክትል ስራ አስኪያጅ ሊቀተጉሃን ቀሲስ ታጋይ የኢትዮጵያ ሃይማኖት ተቋማት ጉባኤ ዋና ስራ አስኪያጅ የባቱ ከተማ እንዲሁም ደግሞ ጸሐፊ ነው የቀርታ ሃይማኖት ተቋማት ጸሐፊ መላከ ምረት ቆሞ ሳባ ገብረ መድህን ንጉሴ የምስራቅ ሸዋ ሀገረ ስብከት ዋና ስራ አስኪያጅ የባቱ ከተማ መስተዳድር ምክትል ከንቲባ የሀገር ሽማግሌዎች በተገኙበት ነው ያስመረቀው ሲል ሀመረ ተዋህዶ ሚዲያ ዘግቧልኝ እግዚአብሔር ምስገን ይህን ያደረገ አባቶቻችን አምላክ እግዚአብሔር ተመሰገን እንዲህ አይነት ተተኪዎችን ስለምናይ ደስ ይለናል ተስፋም እናደርጋለን ምክንያቱም እንዲህ ቢተካ ትውልድ መኖር አለብን አለዛ ቤተ ክርስቲያን ተወሰነች ጊዜ በኋላ ትዘጋለች እንዲህ አብነት ትምህርት ቤቱን መተካት ካልቻልን ምንጩ እየደረቀ ከሆነ አንድ ውሃ ምንጩ ከደረቀ ምንም ቢሆነታቻለሁ መድረቁ አይቀርም ምንጩ እንደገና መልሶ ውሃ መስጠት እስካልቻለ ድረስ ማለት ነው መረጃ ይህን ይመስል ነበር ስለም ተከታተሉ እጅግ አመሰግናለሁ ሰዓታት በኋላ አዳዲስ ሌሎች መረጃዎችን እሽመለሳለሁ ሁላችሁንም እጅግ ወዳችኋለሁ ሰላም ሁኑልኝ መረጃዎችን ለሌሎች አጋሩ ላይክ ያላደርጋችሁ ላአጋርጉ ሸራ አድርጉ ሳብስክራይብ እያደረጋችሁ አዳዲስ መረጃዎችን አገኙ ድሆን ምልክቱንም ስትነኩት ደግሞ እንደለቀኩ ይደርሳችኋል ሁላችሁንም ወዳችኋለሁ በድጋሚ ሰላም ሁኑልኝ